ሀሴት አሁን ላይ ምርጥ ስራ ያገኘች ይመስለኛል። ወይዘሮ ሜላት ሀሴት ልጇ እንደሆነች አታቅም፣ እሷም ደግሞ ቤተሰቦቿ እንደሆኑ አታቅም። ወይዘሮ ሜላት ከ16 ዓመት በፊት የጠፋችባትን ልጇን ፎቶዋን ይዛ 16 ዓመት ሙሉ ታለቅሳለች። ሀሴት ግን በቤት ሰራተኝነት እቤታቸው ገብታለች። ሰላምም እህቷና ምናሜም ደግሞ ወንድሟ ነው። ግን ደግሞ ይሄን ነገር የምታውቀው ነገር የለም። ያሳደጓት አባቷ ስለታመሙባት እሳቸው ለማስታመን ብላ የተማረችበት እጅግ በጣም ደስ በሚል ውጤት በዶክተርነት ነበረ የተማረችው። አባቷን ለማሳከም ብሩ ስላነሳት ወደ አዲስ አበባ መጥታለች። ያንንም አዲስ አበባ ከመጣች በኋላ ነበረ በእናቷ ቤት በቤት ሰራተኝነት የገባችው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ ሰብስክራይብ እያረጋችሁ ቤተሰብ ሁኑ። ዛሬም ደግሞ እጅግ በጣም ምርጥና አሪፍ የምትወዱትን ድራማ ይዤላችሁ መጥቻለሁ። ይህንን ድራማ ከወደዳችሁት ላይክ በማድረግና ሰብስክራይብ አድርጋችሁም ደግሞ ኮሜንት ላይ አሳውቁኝ። እንደምትወዱት አልጠራጠርም። ምርጥ ትወና የሚተወንበት በጣም አስገራሚ ነው ማለት ነው። ቤተሰባዊነት የሆነ ድራማ ነው እና ይሄንን ድራማ ከወደዳችሁት በላይክ አሳውቁኝ፣ ኮሜንት ላይም አሳውቁኝ። በሰፊው ይዤላችሁ እመጣለሁ። እንግዲህ ወይዘሮ ሜላት ከ16 ዓመት በፊት ክፍለ ሀገር እያለች ልጇ ጋር መንገድ ላይ ወጥታ እናቴ እራበኝ ባለቻት ሰዓት እሷ ማናት? ሀሴት ናት። ስለዚህ ምግብ ልግዛልሽ ብላ አንድ ቦታ ላይ እዚህ ጠብቂኝ ብላት ነበር የሄደችው። ከዛን ግን ያን ነገር ገዝታ ስትመለስ ሜላትን አላገኘቻትም። ሜላት ጠፍታ ነበር ማለት ነው። ሜላት ሕጻን ልጅ ስለነበረች እናቷ ለመፈለግ ይሁን አላቅም ብቻ ጠፋችባት። ልጇንም ፈልጋ ስላላገኘች ከዛም በኋላ ግን ኑሮ ህይወት ይቀጥላልና ከክፍለ ሀገር ወደ አዲስ አበባ ወይዘሮ ሜላት ትመጣለች። ከዛም በኋላ ግን ልጇንም እስካሁን ሰዓት ድረስ ፎቶዋን ይዛ እያለቀሰችና ልጄ የት ነሽ እያለች 16 ዓመት ሙሉ ልጇን ትፈልጋታለች። ግን ደግሞ አሁን ላይ ሜላት በሰራተኝነት እነሱ ቤት ገብታለች። አባቷ ያሳደጋት አባቷ ስለታመመባት ስራዋን ትታ የቤት ሰራተኛ ሆና እየሰራች ትገኛለች። እሱንም ደግሞ እንዳጋጣሚ ሆኖ እናቷ ቤትና እህቶቿ ቤት ነው የገባችው። ሜላት ሰላም የምትባል እህትና ምናሜ የሚባል ወንድም ከናቷ አላት። ይህን ነገር ግን አታውቅም። ቤት ውስጥ በሰራተኝነት እየሰራች ነው። ሰላም ደግሞ ጸባይ ያላት አስከፊ ጸባይ ያላት ልጅ ናት። ለቤተሰብ ክብር የሌላት፣ ለእናቷ ክብር የሌላት በጣም ሞልቃቃ የምትባል አይነት ልጅ ናት ሰላም ማለት ነው። ምናሜ ደግሞ በጣም ለእናቱ ክብር ያለው በጣም ምርጥ ልጅ ነው። ይሄ ድራማ ከወደዳችሁ ለእናቱ ክብር ያለው ለቤተሰቦቹ ክብር ያለው በጣም ምርጥ ልጅ ነው ምናሜ ማለት ነው። ሰላም ደግሞ በተቃራኒው ለቤተሰቦቿ በጣም ክብር የሌላት እናቷን የማታከብር፣ ምክንያቱም ሁልጊዜም የጠፋችባትን ልጇን የሀሴትን ፎቶ እየያዘች ስለምታለቅስ ለእኛ ፍቅር የለሽም፣ ለእኛ ቦታ የለሽም እያለች ነው ሰላም የምትናገራት። ሀሴት ግን ምን አለበት እህቶቿን እሷም ሰላምም እህቷ ምናሜም ወንድሟ እንደሆነና ወይዘሮ ሜላትም እናቷ እንደሆነች ብታቅ ብዬ ተመኘውኝ። ምክንያቱም ያለ ቤተሰብ ይሄንን ድራማ ከወደዳችሁት ላይክ በማድረግ አሳውቁኝ። በደንብ አድርጌ በሰፊው ይዤላችሁ እመጣለሁ። በጣም የሚገርምና ምርጥ ትወና የሚተወንበት በጣም ገራሚ የሆነ ድራማ ነው። ስለዚህ ከወደዳችሁት የምትወዱት ከሆነ በላይካችሁ አውቃለሁኝ። በላይክም በኮሜንትም አሳውቁኝ። በደንብ አድርገን እንፈተፍታለን፣ እናሽቃብጣለን ማለት ነው። ሰምታችኋል። በላይክ አሳውቁኝ እንደምትወዱትና እንደማትወዱት።